በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ አስሩ ወተስዑ ለጥቅምት በዛቲ ዕለት ኮኑ ቅዱስ በርተሎሜዎስ ወብእሲቱ በመዋዕለ ዲዮቅልጥያኖስ ንጉሥ አላዊ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 19 በዚች ቀን በከሃዲው ዲዮቅልጥያኖስ ዘመን ቅዱስ በርተሎሜዎስና ሚስቱ በሰማዕትነት አረፉ። ሊ ቅዱሳንም የግብጽ ምዕራብ ከሆነ ፍዩም ከሚባል አገር ናቸው። ከክርስቲያኖችም እንደሆኑ በመኮንኑ ዘንድ ወነጀሏቸው። መኮንኑም ልኮ አስቀረባቸውና ስለ ሃይማኖት ጠየቃቸው። እነርሱም ክብር ይግባውና በጌታችን ኢየሱስ ክርስቶስ በፊቱ ታመኑ። መኮንኑም ጥልቅ ጉድጓድ እንዲቆፍሩላቸው በዚያም እንዲጨምሯቸውና በሕይወታቸውም እንዲደፍኑባቸው አዘዘ። መኮንኑም እንዳዘዘ አደረጉባቸው። በዚህም ምስክርነታቸውን ፈጽመው የሰማዕትነት አክሊልን በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታቱ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርተሎሜዎስ ወለብእሲቱ ዘህጽኑ እለ በክርስቶስ ተአመኑ። መኮንን አላዊ በዘ አክረየ ወአልያኑ በውስተ አዘግት እሙቅ እስከ ህውረ ተደፍኑ እንዘ ሕያዋን እፎ ምውታን ኮኑ። በዝችም ቀን ስለ ጳውሎስ ሳምሳጢ በአንጾኪያ አገር የቤተ ክርስቲያን የአንድነት ስብሰባ ተደረገ። ይህም ጳውሎስ ከአንጾኪያ አገሮች በአንዲቱ አገር ኤጲስቆጶስነት በተሾመ ጊዜ ክፉ ዘርን ሰይጣን በልቡ ውስጥ በዘራበት አካላዊ ቃልን አካል እንደሌለ የክርስቶስም ጥንት መገኛው ከማርያም እንደሆነ እርሱም ዓለምን ያድንበት ዘንድ እግዚአብሔር የፈጠረው እንደሆነ ከመለኮትም ጋር ያልተዋሃደ በላዩ ወርዶ በእግዚአብሔር ፈቃድ አደረበት እንጂ ብሎ የሚያምን ሆነ። በወልድም ቢሆን በመንፈስ ቅዱስም ቢሆን የሚያምን አልሆነም። ስለዚህም የኤጲስቆጶሳት አንድነት ተሰበሰቡ። የእስክንድርያ አባ ዲዮናስ፣ የሮሜ አባ ዲዮናሲዎስ እሊ ሊቃነ ጳጳሳት ስለ እርጅናቸው ከዚያ ደርሰው ከእርሳቸው ጋር ሊሰበሰቡ አልቻሉም። ነገር ግን መልእክትን ጻፉ። የእስክንድርያ ሊቀ ጳጳሳት አባ ዲዮናሲዎስ እንዲህ የሚል መልእክትን ጻፈ። የእግዚአብሔር ልጁም ቃሉም የሆነ ክርስቶስ በመለኮቱም ከእርሱ ጋር ትክክል የሆነ እርሱም ከሶስቱ አካላት አንዱ ወልድ ስለኛ ከመቤታችን ከቅድስት ድንግል ማርያም ያለ ዘር ስጋንና ነፍስን ነስቶ ፍጹም ሰው የሆነ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል ሲሆን እንደኛ ፍጹም ሰው ሆኗል። ከተዋህዶም በኋላ ያለ መለያየትና ያለ መቀላቀል ሁለቱ ባህርያት አንድ ሆነዋል። ከብሉይና ከአዲስ መጻሕፍት ምስክሮች ጠቅሶ እያስረዳ ጽፎ ይህችንም መልእክት ከሁለት ምሁራን ቀሳውስት ጋር ላካት። በዚያንም ጊዜ 13 ኤጲስቆጶሳትና እሊ ሁለቱ ቀሳውስት ጉባኤ አድርገው ይህን ጳውሊ ሳምሳጢን አቅርበው የአባ ዲዮናሲዮስን መልእክት በፊቱ አነበቡ። ዳግመኛም ክርስቶስ የእግዚአብሔር ልጁም ቃሉም የሆነ የጌትነቱ ነጸብራቅ ነው የሚለውን የሐዋርያ ጳውሎስን ቃል በመጥቀስ እርሱ ከአብ ከመንፈስ ቅዱስ ጋር በትክክልነት እንደሚኖር አስረዱት። እርሱ ግን ቃላቸውን አልተቀበለም። ከዚህም በኋላ በእርሱ ትምህርት የሚያምኑትን ሁሉ አውግዘው ከምእመናን ለይተው አሳደዱት። ለምእመናንም ስርዓትን ሰሩ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎታቸው ከስህተት ይጠብቀን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም እብል ምስለ ቀሳውት ክልኤ አሰርቱ ወሰለስቱ ኤጲስቆጶሳት ዘበጽዋኤ ዘገብሩ ዮም በአንጾኪያ ጉባኤ ሩቀ መለኮ ዘረሴ ትንሣኤ አውደ ሳምሳጢ ጳውሎስ ይዝርው በመስየ። በዝችም ቀን የጸይለን አገር የከበረ አባት ዮሐንስ አረፈ። የዚህም ቅዱስ ወላጆቹ ከሀገሩ ታላላቆች ወገን ናቸው። የአባቱን ስም አብርሃም፣ የእናቱ ስም ሳራ ነው። እነርሱም ልጆች ስለ ሌሏቸው ብዙ ዘመን ወደ እግዚአብሔር እየለመኑ ኖሩ። ከአንዲትም ዕለት ሁለት መነኮሳት ወደ እነርሱ እንግድነት መጡ። እነርሱም በክብር ተቀብለው አሳደሯቸው። እሊ መነኮሳትም አብርሃም ልጅ የለህምን አሉት። እርሱም እንባውን እያፈሰሰ አባቶቼ ልጅ የለኝም፣ አሁንማ እኔ አረጀው፣ የሚስቴም የልጅነቷ ወራት አለፈ ብሎ መለሰላቸው። እሊ መነኮሳትም ስለ እርሳቸው ጸለዩላቸው፣ ባርከዋቸውም ጎዳናቸውን ተጓዙ። ከጥቂትም ቀን በኋላ ሳራ ጸነሰች፣ ደስ የሚያሰኝም ልጅን ወለደች። ስሙንም ዮሐንስ ብለው ሰየሙት።
በርሱም ደስ አላቸው የቤተ ክርስቲያንንም ትምህርት አስተማ ያስተማሩ አሳደጉት። 17 ዓመትም በሆነው ጊዜ ወደ መምህሩ ቤት መነኮሳት መጡ። ዮሐንስም ከርሳቸው ጋር እንዲወስዱት ለመናቸው። እነርሱም አባትን እንፈራለንና እኛን ወስድህም አሉት። መነኮሳቱም ወደ ቦታቸው እየሄዱ ሳሉ ወደ መረጠው ጎዳና ይመራው ዘንድ ዮሐንስ ተነስቶ ወደ እግዚአብሔር ጸለየ። ከመምህሩም ቤት ወጥቶ ሊደርስባቸው ወዶ መነኮሳቱን በኋላቸው ተከተላቸው። ወደ ታላቅ ወንዝም ደረሰ። ብቻቸውንም ማሻገር ፈርቶ ቆመ። ከዚያም ሳለ አረቦች ከግመሎቻቸው ጋር መጡ። ያሻግሩትም ዘንድ ለመናቸው። እነርሱም ከእርሳቸው ጋር ያሻገሩት። አንወስድህም ወደ አሉት መነኮሳት ወደ ገዳማቸው በእግዚአብሔር ፈቃድ ደረሰ። ከእርሳቸውም አንዱ አባ ስምዖን የሚባለው ዮሐንስ ወስዶ ደቀ መዝሙሩ አድርጎ ከሁለቱ ደቀ መዛሙርቱ ጋር አኖረው። አባ ስምዖን የሚሞትበት ጊዜ እንደቀረበ ባወቀ ጊዜ ልጆቹን ጠርቶ ከሞትኩ በኋላ በእናንተ ላይ የሚሆነውን እግዚአብሔር ያሳየኝን ነግራችሁ ዘንድ ልጆቼኑ አላቸውና ከእናንተ አንዱን ጅብ ነጥቆ ይወስደዋል፣ ሁለተኛው ወደ ዓለም ተመልሶ ይባክናል፣ የሶስተኛው ግን ዜናው በዓለሙ ሁሉ ይሰማል አላቸው። ከዚህም በኋላ አረጋዊው ስምዖን ወደ ዮሐንስ ተመልክቶ ልጄ ሆይ በክርስቶስ ፍቅር ጽና፣ ለብዙዎች አባት ልትሆን እርሱ መርጦሃልና አለው። አባ ስምዖንም ካረፈ በኋላ በሶስተኛው ቀን አንዱ ረድ ወደ ዓለም ተመልሶ ሚስት አገባ። ሁለተኛው ወዴት እንደደረሰ አልታወቀም። አባ ዮሐንስም ብቻውን ቀረ፣ ፈጽሞ አዘነ። በልቡ እንዲህ አለ፣ የጓደኞቼን ወሬ ጠይቅ ዘንድ ከገዳሙ ወጥቼ ልውረድ። ይህንንም ብሎ ከገዳሙ ወጥቶ ሲወርድ የሰይለም ጦሮች ተቀበሉት። ደም ግባታቸው ከሚያምር ከሁለቱ ሴቶች ጋር አስረው ወሰዱት። በጉዞውም ላይ እያሉ ለእንስሶቻቸውና ለራሳቸው የሚጠጡት ውሃ አጡ። አባ ዮሐንስም ከዚህ በረሃ ውስጥ ፈጣሪ ውሃን ቢያወጣላችሁ ትለቁኛላችሁን? አላቸው። አዎን አሉት። በዚያንም ጊዜ አባ ዮሐንስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በምድር ላይ አማተበ። ውሃም ፈልቆላቸው ጠጥተው ረኩ። የከበረ ዮሐንስም ቃል ኪዳን እንደገባችሁልኝ አሰናብቱኝ አላቸው። እነርሱም እንዳንተ ያለ አናገኝምና ከቶ አንለቅህም አሉት። ይህንንም ብለው ወደ አገራቸው ወደ ጸይለም አደረሱት። በዚያንም ወራት በጸይለም አገር ታላቅ መቅሰፍት ወረደ። የአባ ዮሐንስም ጌታው ከቤተሰቦቹ ሁሉና ከልጆቹ ጋር ሞተ። ሚስቱም ከአንዲት ልጆቿ ጋር ብቻዋን ቀረች። የጌታው ሚስት ቅዱስ ዮሐንስን መሰሪ እንደሆነ አሰበች። በማደሪያውም ውስጥ እያለ ሊያቃጥሉት እሳት ለቀቁበት። እግዚአብሔርም ከእሳት ውስጥ በደህና አወጣው። የጸይለም ሰዎችም ይህን ድንቅ ተአምር አይተው ሴቶቹም ወንዶቹም በጌታችን አምነው በእጆቹ ተጠመቁ። ከዚያም ተነስተው ወደ ሌላ አገር ሄደ። የአገር ሰዎችም ዛፎችን ሲያመልኩ አግኝቷቸው እርሱም ከክህደታቸው እንዲመለሱ አስተማራቸው። ባልሰሙትም ጊዜ ምሳር ይዞ በሌሊት ወደ ዛፎቹ መካከል ገብቶ ክብር ይግባውና ወደ እግዚአብሔር ጸለየ። ምሳሩንም አንስቶ በአብ በወልድ በመንፈስ ቅዱስ ስም ቆርጣችኋለሁ አለ። ወዲያውኑ በአንዲት ምት 10,000 ዛፎች ወደቁ። የሀገር ሰዎችም ይህን ድንቅ ተአምር አይተው ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። ሁሉም ከሴቶችና ከልጆች ጋር ተጠመቁ። ከዚያም ዳግመኛ ወደ ሌላ አገር የሄደ ሰዎችንም እሳትን ሲያመልኩ አገኛቸው። እርሱም ይህን ድንቁርናቸውን ይተው ዘንድ አስተማራቸው፣ ገሰጻቸውም። እነርሱም በእርሱ ላይ ተቆጥተው ከእሳት ጨመሩት። እርሱም በደህና ወጣ። 3 ጊዜም ጨመረውት፣ በደህና ወጣ። ውሃዎችንም ደም እንደ አደረገባቸው የሚጠጡትም አጥተው በተጨነቁ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ ሁሉም አመኑ። 400,000 ሰዎችን በእጁ ተጠመቁ። ቤተ ክርስቲያንም ሰራላቸው። አስተምሮም በቀናች ሃይማኖት አጸናቸው። ቁጥር የሌላቸው ድንቆች ታምራትንም አደረገ። እግዚአብሔርንም አገልግሎ በሰላም በፍቅር አረፈ። ሰላም ለዮሐንስ በስልጣነ ቃሉ ዘአዘዛ ይኩን ደመ ለፈለገ ጸይለም ውሂዛ ወሰላም ለረዱ ጽጉየ ሰናይ ማዕዛ እንተ ተወበ ለሞትን ዘውእቱ ወሬዛ ለነፍሰ አይላፍ ከመይኩን ቤዛ። በዚችም ቀን ዳግመኛ እንደ በግ ለታረዱ ለመጥራ ጻድቃን መታሰቢያቸው ነው። ደግሞ የኢትዮጵያ ንጉሥ ይምርሃነ ክርስቶስ መታሰቢያው ነው። ሊህም የመጥራ ጻድቃን እስከ ዛሬ ቆዳቸው ከስጋቸው አልተለያየም፣ መግነዛቸውም አላረጀም። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለምርሃ ዓመተ ምሕረት አሙ በቅብአ ክህነት ወንግስ
ዛባላቲው ተሃትሙ እስከ ብዙሃን ህዝብ መንክራቲው ተደሙ መንገለ ተክወ ወነጥበ ደሙ በቆለ ወይን ዘመንክር ጣይሙ ሰላም ለስምዖን መንፈሰ ትንቢት ዘተ አጽፈ ዜና አርዳኢሁ ሰለስቱ በከመተ ጽፈ አዱ ዘበተ ዘርዎ ውስተ አውደ ዓለም ሀለፈ ወካልኡኒ ለብሰ ምንኩስና ገደፈ በገቢረ ልብሰ ምንኩስና ገደፈ በገቢረ ሰናይ ባህቲቱ ዮሐንስ ተርፈ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ጥቅምት ሃያ በዚች ቀን ክብር ይግባውና ገናና የሆነ አባ ዮሐንስ ሐጺር አረፈ። በዚችም ቀን የስሙ ትርጓሜ ጠባቂና አዳኝ የሆነ የታላቅ ነቢይ የኤልሳ የረፍቱ መታሰቢያ ነው። ዛቅረብኩ ማይሌተ አዘኪሬ አይላፈ ምለ ተጸምዱ ከዘልፈ ልላ ነበብ ተወከብ ዘነዴቴ መጽሐፈ እንተረሴ ከግዚኦ ጸዲቀ መበለት ውጉፈ እምላ ቡቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባከያን ሰማይት ወጻድቃን ደናግል አዲው መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘጸሐፎ በክርታስ ወለዛ ሐጻፎን ዘየደር ወለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂ ተኩሉም ባይ ስውረ የማረን ኢየሱስ ክርስቶስ አምላካችን እግዚአብሔር በቸርነቱ በምሕረቱ በይቅርታው በርኅራኄው ይማረን ይቅር ይበለን። ኃጢአታችን ግዱፍ ጸሎታችን ውኩፍ ያድርግልን። አምላካችን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበርተኞችን በቸርነት ጠብቀን ስራችንን ሁሉ የተቃና ሀሳባችን የተሟላ አድርግልን። የታመሙትን ፈውስልን። የሞቱትን አጽድቅልን። የተበተኑትን ሰብስብልን። በዓለም የተዘሩትን ሁሉ በቸርነት ጠብቅልን። አምላካችን አጽራረ ቤተ ክርስቲያንን አስታግስልን። ቅድስት ተዋሕዶ ሃይማኖታችን በቸርነት ጠብቅልን። ምእመናንን በሃይማኖት አጽናልን። አገልግሎታችን ሁሉ ድካማችን ቁጠርልን። ጸሎታችን ተቀበለን። ከቅዱሳን ረድኤት በረከት አሳትፈን። አምላካችን የመላእክት ጥበቃቸው ያንተ ቸርነት የእናታችን የቅድስት ድንግል ማርያም የእናትነት ፍቅሯ እንዳይለየን አድርግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አለ አድኅነነ ወባልሐነም ኩሉ እኩይስ መዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክ ታንቲ ማንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልይ ምህረተ በፍቅሮ ልኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀንኪ ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከመ ይሰረይ ኃጢአት እግዚአብሔር ይፍታ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የነነ ተስፋ ያስተባባሪነት በሁለት ዓመት ያገለግሉት ጊዜያት ውስጥ በርካታ ድሎችን አስመዝግበናል። ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን አረጋውያንና ሕፃናትን በወርሃ $20 መደገፍ፣ ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣ ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በማህበራዊ ሚዲያ ትምህርት ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣ በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል። በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን፣ የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን። በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድሞቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ የንስሐ ትምህርቶችን በማቅረብ የንስሐ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን። ወደፊትም ከዚህ በበለጠ
በአገልግሎት እንተጋለን። በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጥኑ የቅዱሳን አባቶች ተጋሉ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል። የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ህይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርበውን ያበሰረን ለዚህ ሁሉ ዘርፈ ብዙ አገልግሎት መሰጋት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አድራ እንልሃለን። ንቁ የጸሎትና የንስሐ መርከብ የዩቲዩብ ፔጃችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። የደውል ምልክቱን በመጫን እለታዊ ዝግጅቶቻችንን ይታደሙ። ለወዳጆም ያጋሩ። የፌስቡክና የዋትስአፕ ፔጃችን አባል ይሁኑ። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ